ሰላም ሰላም፣ የሲ ፕላስ ፕላስ ቲቶሪያል ሰባተኛው ክፍል ላይ ደርሰናል። ዛሬ ይዤላችሁ የመጣሁት ኢፍ ስቴትመንት የሚባል ርዕስ ነው። ኢፍ ስቴትመንት ሲ ፕላስ ፕላስ ላይ ምንድን ነው የሚለውን ዛሬ እንማማራለን ማለት ነው። እሺ፣ ወደ ፕሮግራማችን ስንመለስ ኢፍ ምንድን ነው? የሆነ ኮንዲሽን ቴስት ያደርጋል። ያ ኮንዲሽን ትክክል ከሆነ ወይም ትሩ ከሆነ ራን ያደርጋል፣ የሆነ ፕሮግራም ራን ያደርጋል። ትክክል ካልሆነ ደግሞ ራን አያደርግም ማለት ነው። ይሄ ምን ለምን ይጠቅመናል መሰላችሁ? ፕሮግራማችን ኮምፒውተራችን ውሳኔዎችን እንዲወስን፣ ለምሳሌ የሆነ ሰው እድሜያችንን እንዲገምት ብንፈልግና ካወቀው ይሄ ከዚህ በላይ ከሆነ እንዲሆን፣ ካልሆነ እንዳይሆን፣ ወይም ደግሞ ለምሳሌ መንጃ ፈቃድ የሚከለክልና የሚፈቅድ ሶፍትዌር እንስራ ብንል ምን እናደርጋለን? እድሜያቸው ከ18 ዓመት በታች ከሆኑ አይቻልም ማውጣት፣ ካልሆኑ ደግሞ ከዛ በላይ ከሆነ ማውጣት ይቻላል ማለት ነው። ስለዚህ ያን የሚሰራልን እንትን ስናደርግ ዲክሌር ስናደርግ ምንድን ነው? መጀመሪያ ኢንቲጀር ኤጅ የሚለውን ዲክሌር እናደርጋለን። ከዛ ኢፍ የሚል ኪወርድ እንሰጠዋለን። ከዛ ብራኬት እንከፍትና እዚች ጋ ነች ቴስቷ። እቺ እዚች ጋ ውስጥ የምንጽፋት ነች ቴስት የምትደረገው ማለት ነው። እቺ ትሩ ከሆነች ቀጣዩን ኮድ ራን ያደርጋል፣ ትሩ ካልሆነች ደግሞ ኮዱን ራን አያደርግም ማለት ነው። እስቲ በምሳሌው እንሂድ። መንጃ ፈቃድ የሚለውን እንይ። ለምሳሌ ኤጅ ከ18 ዓመት ያነሰ ከሆነ ከ18 ያነሰ ኤጅ ከሆነ የሰጡን ምን እንዲያወጣ እናደርጋለን? ሲ አውት መንዳት አትችልም፣ ዩ ካን ኖት ድራይቭ የሚል ዩ ካንት ድራይቭ የሚል እንትን ስቴትመንት ሲ አውት እንዲያደርግልን እናደርጋለን። ለምሳሌ ሲ ለኤጅ ከ18 ያነሰ ከሆነ ለምሳሌ 13 እናድርገው። 13 ከሆነ ዩ ካን ድራይቭ የሚለው ይወጣል ማለት ነው። እስቲ ራን አድርገን እንየው። አያችሁት? ዩ ካንት ድራይቭ የሚል ፕሮግራም አለን ማለት ነው። እዚህ ጋር አሁን ኮምፒውተሩ መረጠ። በቃ እዚህ ጋር ያያል። እዚህ ጋር ኤጅ የምትለው ላይ 13 የሚል ያስገባል ማለት ነው። 13 ከ 18 ያንሳል፣ ትሩ ነው ያንሳል። ስለዚህ እዚህ ጋር ይሄ ሙሉ አንድ ይሆናል ማለት ነው። ትሩ ከሆነ ቀጣዩን እንትን ያደርግ ቀጣዩን ኮድ ራን ያደርጋል ማለት ነው። እስቲ ለምሳሌ ደግሞ 25 የሚል ኤጅ እንስጠው። 25 ቢሆን ለምሳሌ እድሜ ምን ይሆናል ማለት ነው? አያችሁት? ኬችን ነገር ቀይሬያት ነበር፣ ለዛ ነው የወጣው ማለት ነው። ኤጅ የምትለዋን አላስተካከልኳትም ነበር። ኤጅ የሚለውን ቫሪያብሉን እናድርገውና አያችሁት፣ ምንም ነገር አይወጣም ማለት ነው። ግን ለምሳሌ ይህን ነገር ለሆነ ሰው ብናሳየው ጥሩ ነው። በቃ ከ18 ያነሰ ሰው ይከለክላል እንላለን። ግን ለምሳሌ ከ18 በላይ የሆነን ደግሞ እንዲፈቅድ ወይም ደግሞ መንዳት ትችላለህ እንዲል ብንፈልግስ? በጣም ቀላል ነው። እዚህ ጋር ወደ ታች እንወጣና ኤልስ እንላለን። ኤልስ ማለት ካልሆነ እንደማለት ነው። ይሄ ኮንዲሽን ኢፍ የሚለው ኮንዲሽን ካልሆነ ወደ የት ይሄድ? ሲ አውት መቼም ከ18 ዓመት በታች ከሆነ በላይ ነው ማለት ነው። ስለዚህ ዩ ካን ድራይቭ የሚል ሜሴጅ እንዲያወጣ እናደርጋለን ማለት ነው። ዩ ካን ድራይቭ ይላል። አሁን ይህንን ራን ባደርገው ዩ ካን ድራይቭ የሚል በባለፈ ቅድም ዝም እንዳሳይል ይወጣል ማለት ነው። እሺ፣ አሁን ይሄ አንድ ስቴትመንት ነው። ለምሳሌ ዩ ካን ድራይቭ የሚለውን አምስት ጊዜ ለመጻፍ ብንፈልግ እዚህ ጋር አሁን እዚህ ጋር ኮፒ ላድርገውና እንደዚህ ይህንን እንደዚህ እንዲወጣ ብንፈልግ አያወጣልንም። ሁለተኛውን ዩ ካን ድራይቭ የሚለውን ስቴትመንት አያወጣልንም። ለምንድን ነው የማያወጣልን? ምክንያቱ ይሄኛው ከኢፍ ስቴትመንቱ ፕሮግራም ውስጥ አይደለም።
ኢፍ ስቴትመንቱ ትሩ ከሆነ ቀጣይ ያለውን አንድ መስመር ብቻ ነው ኮድ ራን የሚያደርገው ማለት ነው። ሌላ ሁሉንም መስመሮች ወይም ደግሞ የፈለግናቸውን ያክል ኮዶች ራን እንዲያደርግልን ከፈለግን ምንድነው የምንጠቀመው? እዚህ ጋር ከርሊ ብሬስ እንጠቀምና ቀጣይ እናስገባዋለን ማለት ነው። አሁን እዚህ ጋር እንደዚህ አድርጌ ብጠቀም በቃ የፈለኩትን ያክል ብጠቀም አሁን እዚህ ጋር የፈለኩትን በጣም ብዙም ቢሆን ባደርገው ራን ያደርግልኛል ማለት ነው። ስለዚህ ይሄኛው ከርሊ ብሬስዋችን የምጠቀመን ለምንድን ነው? ብዙ ኮዶች ከአንድ ኮድ ከአንድ መስመር በላይ ኮዶች ካሉን ኢፍ ከኢፍ በኋላ ከርሊ ብሬስ እንጠቀማለን እቺን እንጠቀማለን ማለት ነው። እሺ ቀጣይ የምናየው ደግሞ ምንድነው? ለምሳሌ ደግሞ አሁን ያየነው ከ18 አመት በታች ከሆነ ነው። ለምሳሌ ደግሞ ከ70 አመት በታች በላይ ከሆነ አይቻልም፣ መንዳት አይችልም፣ በጣም ሽማግሌ ነው መንዳት አይችልም ብንል ለማለት ብንፈልግ ደግሞ ምን እንጠቀማለን? የምንጠቀመው ምንድነው? ኔስትድ ኢፍ እንላለን፣ ወይም ደግሞ ከኢፍ ውስጥ ሌላ ኢፍ እንደማለት ነው። እሱን ለመጠቀም ደግሞ የምናደርገው ምንድነው? እዚህ ጋር ኢፍ አለ፣ ከኢፍ ውስጥ ድጋሚ ኢፍ እናስገባና ብሬስ እንከፍታለን። ማን ነው ብራኬት እንከፍትና age greater than 70 ብናደርገው ከ70 የሚበልጥ ከሆነ ደግሞ see out too old እንበለውና አሁን አያችሁት እዚህ ጋር እቺ ላጥፋትና አሁን ምንድነው ቼክ የሚያደርገው? እቺን ሳይኗን እንቀይራት ወደ ግሬተር ዛን እናድርገው። ስለዚህ መውጣት ይችላል። ማን ነው እዚህ ጋር ደግሞ ቲን ጨምርበት እና ካን ድራይቭ እንላለን። አሁን ለምሳሌ ኤጃችን ከ25 ነው። 25 ከሆነ ከ18 ይበልጣል፣ ትሩ ነው ማለት ነው። ስለዚህ ትሩ ስለሆነ ወደዚህ ፕሮግራም እቺ ከርሊ ብሬሱ ያለችበት ፕሮግራም አለች እስኪ ወደዚህ ይገባል ማለት ነው። እዚህ ከገባ በኋላ ሌላ ኢፍ ያገኛል። ስለዚህ ሌላ ቴስት የሚያደርገው ነገር አለ ማለት ነው። ለምሳሌ ኤጅ ከ70 በላይ ከሆነስ? በላይ ከሆነ ደግሞ ቱ ኦልድ እንዲል ማለት ነው። አሁን ይሄ በ25 እንዳለ ብንሞክረው ለምሳሌ ምንም ነገር አያወጣልንም ማለት ነው። ባዶ መሆን አለበት። አያችሁት? ባዶ ነው፣ ምንም አይነት ነገር ትሩ ስላልሆነ ማለት ነው። እዚህ ጋር ይመጣና መጀመሪያ 25 የሚለውን እዚህ ጋር ይተካል። 25 ይሆናል። ስለዚህ 25 ከ18 ይበልጣል፣ ትሩ ነው፣ ወደ ፕሮግራሙ ይገባል። ሲገባ የሚያገኘው ምንድነው? ሌላ ኢፍ ነው። ኢፍ ኤጅ ከ25 የሚበልጥ ከ70 የሚበልጥ ከሆነ 25ን እዚህ ጋር ይተካል። 25 ሲሆን ከ25 ከ70 አይበልጥም፣ ስለዚህ ፎልስ ይሆናል። ፎልስ ከሆነ እቺ ስቴትመንት ራን አታደርግም ማለት ነው። እሺ ለምሳሌ ደግሞ 85 እናደርገው እድሜውንና እንየው። 85 ከሆነ ቱ ኦልድ የሚለው ሜሴጅ መውጣት አለበት ማለት ነው። አያችሁት? እዚህ ጋር ወጣልን። እሺ እስካሁን ጥሩ አይተናል። ቀጣይ አሁን የምናየው ደግሞ እንደዚህ ውስጥ ብቻ ኔስትድ ብቻ ሳይሆን ሌላ ኮንዲሽኖችን ማየት ብንፈልግ፣ ሌላ ኢፍ መጠቀም ብንፈልግ ኢፍ አንድ ብቻ ሳይሆን ሌላ መጠቀም እንችላለን። እሱን ለምሳሌ የሆነ ሰው እድሜያችንን እንዲገምት እንጠይቅ። ቢገምትና እድሜያችንን ከገመተው በኋላ ትክክል ከሆነ ትክክል ነው፣ ከዛ በላይ ከሆነ አረ እኔ ከዚህ በላይ ነኝ እስቲ የሚለውን እንየው። አሁን እዚህ ጋር ኤጃችን ለምሳሌ እድሜያችን 21 እናድርገውና 21 እናድርገውና ከ21 በላይ ከገመተ ኤጁ ከ21 በላይ ከሆነ ሲ አውት ቱ ሃይ እንበለው። እንደዚህ ነው ሃይ የሚጻፈው።
እዚህ ጋር ኮቷን ረሷት ደብል ኮት መጠቀም አለብን። እስቲ ይሄንን ኢንድ ላይን እናርገው። ምን ማለት ነው? እኔ ከ21 በላይ ከሆነ እድሜያችን ያገመተው ቱ ሃይ እንለዋለን ማለት ነው። እዚህ ጋር ደግሞ አታስፈልገኝም፣ እቺ ከርሊ ብሬሷ አታስፈልገኝም። ለምንድን ነው የማታስፈልገው? ምክንያት ያለችው አንድ ኮድ ብቻ ነው የምንጽፈው፣ አንድ መስመር ኮድ ስለሆነች ያን ያክል አያስፈልገንም። ቀጣይ ሌላ ኢፍ እንጠቀማለን ማለት ነው። ሌላ ኢፍ ለመጠቀም ኢፍ ኤልስ እንላለን። ማን ነው ኤልስ? ኤልስ ኢፍ እንላለን። ምን ማለታችን ነው? ይህ ካልሆነ ደግሞ ሌላ ኤልስ ሆኖ ኢፍ ከሆነ ምን እንላለን? ሌላ ኮንዲሽን ራን እንዲያደርግልን ማለት ነው። ሌላ ኮንዲሽን ቴስት እንዲያደርግልን። ኤጅ ኤጅ ሌስ ዛን 21 ከ21 ደግሞ ያነሰ ከሆነ ከ21 ያነሰ ከሆነ የገመተው ሰውየው ደግሞ ቱ ሎው እንድንለው ማለት ነው። ሲ አውት ቱ ሎው። እሺ፣ ስለዚህ እዚህ ጋር ኤልስ ስቴትመንታችንን እንጠቀማለን ማለት ነው። ኤልስ ከሆነ አሁን ለምሳሌ ከ21 በላይ ከሆነ የገመተው ቱ ሀይ አለው፣ ከ21 በታች ከሆነ የገመተው ቱ ሎ አለው። 21 ከሆነ የገመተው 21 ከሆነ የገመተው ኮሬክት ነው ማለት ነው፣ ትክክል ነው ማለት ነው። ስለዚህ እዚህ ጋር ራይት ብለን እንጽፋለን ማለት ነው። ራን አድርገን እንየው። 85 ነው የሚለው። 85 ከሆነ ምንድን ነው የሚሆነው? ቱ ሃይ የሚለው ሜሴጅ መውጣት አለበት ማለት ነው። እስቲ እንየው። አሶት አያችሁት? ቱ ሃይ የሚል ሜሴጅ ወጣልን ማለት ነው፣ ከ21 በላይ ስለገመትን። እስቲ ለምሳሌ ደግሞ ይህንን ከ21 በታች እናድርገው። እስቲ ለምሳሌ 18 ዓመት ነው ብለን ብንገምት ለምሳሌ ምን የሚል ሜሴጅ ይወጣልናል? ቱ ሎው የሚል ሜሴጅ ይወጣልናል ማለት ነው። ራሱን 21 ብንገምት ደግሞ የምን የሚል ሊወጣልን ይገባል? ራይት የሚለው ስቴትመንት ሊወጣልን ይገባል። ያው እዚህ ጋ ራይት የምትለው ወጣልናለች ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ አትርሱ። አሚር ሲራጅ ነበርኩ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።